ሰላም ጤና ይስጥልን በመለዋል የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 10 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል በአዋሽ አርባ የሚገኙት እና አቶ ዮሐንስ ቧያሌው እየተፈጸምብን ያለው የሰብአዊ መብት ጥሰት እንደቀጠለ ነው ሲሉ ገልጸዋል ሙሉ አቤቱታቸውን ይዘናል ጃልመሮ እንናቃለን ሲሉ ተደምጧል በዳሬ ሰላም እየተደረገ ባለው የብልጽግናና የኦነክሸኔ ድርድር ዙሪያ ምላሽ የሰጠው ጃልመሮ የበታችነት ስሜት እንደሚሰማቸው አንጸባርቋል ፋኖን የገባበት ገብተን አንለቀውም ስላሉት ያማራ የአማራ ክልል ባለስልጣን የምንላችሁ ነገር ይኖራል ፋኖ መውጫ መግቢያ ያሳጣቸው የአማራ ክልል ባለስልጣናት በተቃራኒው ፋኖን እናሳድዳለን ሲሉ ተደምጠዋል በአማራ ትግል ውስጥ ጎልታ የወጣች አንዲት ጀግና ሴታለች ምን አደረገች ምን አለች የሚለውን ጀብዷን እንነግራችኋለን ናቶ ሽመልስ አብዲሳ የሚያስተዳድሩት ክልል ሰራተኛ ጥቻሉ አለ ሩሲያ የመጨረሻ ያለችውን የኒክሌየር ማስጠንቀቂያ መስጠቷ ተሰምቷል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች ሲደርሷችሁ ቻናሉን ሰብስክራይብ ላይክ ሼር በማድረግ አሁኑኑ ቤተሰብ ይሁኑ እነ አቶ ክርስቲያን ታደለ በህይወት ያለመኖር አደጋ ውስጥ ገብተናል ሲሉ አሳወቁ የህዝብ እንደራሴዎቹን አቶ ክርስቲያን ታደለንና ዮሐንስ ቧያሌውን ጨምሮ በአዋሽ አርባ ማጎሪያ ለሶስት ወራት ታስረው የሚገኙ ሀያ ዘጠኝ አማራ ተወላጅ እስረኞች በህይወት ያለመኖር አደጋ ተጋርጦብናል ሲሉ በላኩት ደብዳቤ አሳውቀዋል ከዚህ በፊት ባሉት ጊዜያት የደረሰብንን አስከፊ የመብት ረገጥ አስመልክተን ለተለያዩ ሀገራዊ ና አለም አቀፋዊ ተቋማት በዝርዝር አሳውቀናል ያሉት እስረኞቹ የደረሰብንን ግፍና በደል በመቃወምም ለቀናት የዘለቀ የረሃብ አድማ አድርገን ነበር ሲሉ አስታውሰዋል አልፎም ለኢትዮጵያ የሰብአዊ መብት ኮሚሽን ኃላፊዎች የስራ ባልደረቦች ና ለህዝብ ተወካዮች የአስቸኳይ ጊዜ አዋጅ መምሪያ ቦርድ አባላት ጋር ውይይት አድርገን ነበር ብለዋል ሆኖም ግን በቡድንና በተቋማት ደረጃ ያቀረብ ናቸው ጥያቄዎችና የተደረጉ ግልጽ ውይይቶችና ጉብኝቶች ከንፈር ከመምጠጥና ሽንገላ ውጪ የሚፈጸምብንን ከባድ የሰብአዊ መብት ጥሰትና ግፍ ሊያስቆሙልን አልቻሉም ይላሉ እንዲያውም ያነሳናቸውና ያቀረብ ናቸው ጥያቄዎች እንደ ወንጀል ተቆጥረው ለተጨማሪ የተራዘመ ግፍና በደል ዳር ተደርገውናል ሲሉ ያነሳሉ በአሁኑ ሰዓትም በግፍ ታግተን በምንገኝበት የአዋሽ አርባ ወታደራዊ ካምፕ ውስጥ ከፍተኛ የሰብዊ መብት ጥሰት ማለትም የህክምና ጦት የዘር ተኮር ጥቃትና መድሎ ከፍተኛ የሆነ የአየር ንብረት አደጋ ተጋላጭነት የምግብና የንጹህ ውሃ ጥረት ብሎም ሆም ብሎና አስቦ በሁለንተናዊ መንገድ ሰው መሆናችንን መቅጣትና ማሰቃየት እየተፈጸምብን ነው ብለዋል በዋናነት መንግስት በተጠና ሁኔታ አቅዶ በታገትንበት ቦታ ስልታዊ ጥቃትና ስቃይ ማለትም አካላዊ ስነ ልቦናዊና ሞራላዊ ሰራዊ ጥቃትን ስቃይ በተደራጀ አኳዋን እየተፈጸምብን ይገኛል ሲሉ ማክለዋል በተጨማሪም ባለንበት ከባቢና ወታደራዊ ካምፕ ለህይወታችን አደጋ የሚፈጥም ማለትም በአሁኑ ሰዓት ለህይወታችን በመስጋት ልንገልጻቸው የማንችላቸው ግልጽና ተጨባጭ ስጋቶች ያሉ ሲሆን በማንነታችን መሰረት በአማራ ክልል ላይ የጅምላ ጭፍጨፋና ግድያ ተቀጽላ የሆነው ድርጊት በእኛ ላይ በታገትንበት ካምፕ ውስጥ ይፈጸምብናል የሚል ግልጽ ስጋት አድሮብናል ተጨባጭ እንቅስቃሴዎችንም ማስተዋል ችለናል ሲሉ ያስረዳሉ ምንም እንኳን በአማራ ታችን ከህዝባችንና ከወገናችን ተነጥለን በህዝባችን ላይ የሚፈጸመው ጅምላ ግድያ ፍጅና ማንነት ተኮር ጥቃት አካል መሆናችንን ብንረዳም ከዚህ አሰቃቂ የሰብዊ መብት ረገጣና በደል እንድንላቀቅ ህጋዊ ሞራላዊና ታሪካዊ ሀላፊነታችሁን ትወጡ ዘንድ በድጋሚ ጥሪ ያቀርበናል ብለዋል ሲናቅ የነበረው ቡድናችን ዛሬ ሀያላን ባሉበት እየተደራደረ ነው ሲል ጃልመሮ ተናገረ በብልጽግናና በኦነግሸኔ መካከል እየተካሄደ ባለው ንግግር ላይ ለመሳተፍ በታንዛኒያ የሚገኘው የኦነክሸኔ የጦሩ አዛዥ ኩምሳ ድሪባ ጃልመሮ ፖለቲካ አያውቅም የተባለው ሰራዊታቸው ሀያላን ባሉበት ለድርድር መቀመጡን ገልጿል የቡድኑ አዛዥ የሆነው ኩምሳ ድሪባ ይህንን የተናገረው ቅዳሜ ህዳር 8 ቀን 2016 ዓ.ም በዙም አማካኝነት ከደጋፊዎቹ ጋር ባደረገው ውይይት ላይ ነው ፖለቲካ አያውቅም ያለውም አላማ የላቸውም እርስ በርስ አይስማሙም ተብለን ስንናቅ የነበረው ዛሬ ሀያላን ባሉበት እየተደራደርን እንገኛለን በማለት ስለፈጠሩት ተጽዕኖ ተናግሯል ወትሮውንም ቢሆን ያለብልጽግና መንግስት ድጋፍ እዚህ መድረስ የማይችለው የኦነግሸኔ ቡድን ብጹሀንን ከመግደልና ከማገት ማንነት ተኮር የሆኑ ጥቃቶችንና ፍጹም ኢሰባዊ ድርጊቶችን ከመፈጸም ያለፈስ አላማ ኖሮት ያውቃሉ የሚለው ጥያቄ እያስነሳ ይገኛል የሆነ ሆኖ ቡድኑ የፈጸመው ተግባር ይሁንታ አስገኝቶለት ለድርድር ጠረጴዛ ላይ ተሰይሟል የህዝቡ በደል በደልና ግፍ አማሮት ለህልውና ሊታገል ጫካ የገባው የፋኖ ሀይልን የብልጽግና መንግስት ካላጠፋው እረፍት አላገኝም በማለት የጀመረው ጦርነት አሁን ድረስ እንደቀጠለ ይገኛል ፋኖን የገባበት ገብተን አንለቀውም ያሉት የአማራ ክልል ባለስልጣን ጉዳይ እያነጋገረ ነው የአማራ ክልል ኮሚኒኬሽን ቢሮ ሀላፊ እንዲሆኑ በሚል ብልጽግና የዳረጎት ስልጣን የሰጣቸው መንገሻ ፈንታው በገቡበት እየገባ የሚያሳድዳቸውን ፋኖ ከገባበት ገብተን አንለቀውም ማለታቸው አነጋጋሪ ሆኗል ግለሰቡ ብርቅ በሆነባቸው አዲስ ስልጣን አለቆቻቸውን ለማስደሰት በየመድረኩ ፋኖን ሲያጠለጥሉ ይውላሉ በሎሌነት የሚያገለግሉት የብልጽግና ፓርቲ ያሰማራቸው ወታደሮች የደፈሩትን ቅዱሱን የላሊበላ መቅደስ በፋኖ ለማላከቅ ሲሞክሩ ታይተዋል ቄሶችንና ፊታቸው ላይ ጭንቀት የሚታይ ውስን ነዋሪዎችን ሰብስበው ባቀረቡት በዚህ ድስኩር መከላከያው በከባድ መሳሪያ ጭምር ሲያንቀጠቅጠው የነበረውን የላሊበላ ቅርስ ፋኖ እንዳጠቃ ለማስመሰል ጥረዋል በተጨማሪም የወገን ይብቃ አማራ በማንነቱ አይገደል ብለው ትግል ጀመሩትን የፋኖ አባላት ንጹሐንን ገለዋል ሲሉ ተደምጠዋል ከሰማይ በድሮን ከምድር በመድፍና በስናይፐር ንጹሐንን የሚጨፈጭፈው መንግስታቸው ሆኖ ሳለ ይህን ግብር ለማሸሽ ሞክረዋል ሁሉም ተቋማት የትኛው ሚዲያ ከህዝቡ አንድ በት የሚሰማውና የሚዘግበው መከላከያው ሴቶችን እንደሚደፍር ንጹሐንን በየመንግዱ እንደሚረሽን ሆኖ ሳለ አዲሱ ተሿሚ መንገሻ ግን መከላከያችን ቅዱስ ነው ሲሉ የአለቆቻቸውን ቃል ፈጽመዋል ይሁን እንጂ ላለፉት ወራት በአማራ ምድር ላይ ፋኖ ገደለኝ ፋኖ አሳደደኝ ፋኖ አቆሰለኝ የሚል ሲል አንድም ሰው አልተሰማም በአንጻሩ አንድ ከተማ ላይ መከላከያ ከገባ ህዝቡ ፋኖን ተከትሎ ጫካ እንደሚገባ ከአንኮበር እስከ ደጋዳሞት ከደቡብ ጎንደር እስከ ሰሜን ወሎ ያሉ ሜዳና ሸንተረሮች ህያው ምስክር ናቸው ይህንን ግፍ ሰሪ ሰራዊት ፋኖ በልኩ እያናገረ መውጫ መግቢያ ባሳጣበት በዚህ ሰዓት እኚህ አጎብዳጅ ና አሸርጋጅ የብልጽግና ካድሬ መከላከያችን የገባበት ገብቶ አይለቃውም ማለታቸው የአዲስ እረኛ ነገር ሆኖባቸው ነው አስብሏል ቦታ አሁንም እየሰማን ያለ ነው አባታችን። ንም ካህናቱም ህዝባችንም እያወገዘነ ያለው ትክክል አይደለም ስለዚህ እንዲህ አይነት እጅግ የወረደ ተግባር ተፈጽሟል ይህን ከገባበት ገብተን ከገባበት ገብቶ መከላከያችን መልክ ያስይዛል የንጹሐን እንደም ይበቀላል ፈጣሪ አለ እናንተ አባቶቻችን እንጸለያለን ብላቸዋል ጸልዩ ነፍሳቸውን በገነት ያኑርልን ፈጣሪ በግፍ የተገደሉትን ከዛ ውጭ በጉልበቱ ያለውን ደግሞ በጉልበት ያለው መልክ ያስይዘዋል ምስኪን ደሀ ሊዘረፍ አይችልም ምስኪን ዲሀ አካሉ ሊጎላ አይገባም አያይዘውም ክልሉን የወላድ መካን እያደረጉት ነው ሲሉ ይደመጣሉ እውን እናቶችን እየገደለ ሴቶችን እየደፈረ ያለው ማን የሚለው ዋናው ጥያቄ ነው ታዲያ ለእኚህ ሰው በመንግስቶ መዋቅር ውስጥ ያለውን የኢሰመኮ ሪፖርት አንብቡ ማለት ትንሹ ማስረጃ ይሆናል አክለውም ፋኖን አመራሮችን እየገደለ ነው ስለዚህ አትግደሉን የሚመስል ንግግር አድርገዋል በአንድ መድረክ ና በአንድ ቃል አንለቃቸውም እየገደሉን ነው የሚሉ የሚጣረሱ ሀሳቦችን አንጸባርቀዋል ወላድ መሀን ለናደርግ አይገባም በአጽንኦት ልንታገል ይገባል ግድያ ሊቆም ይገባል የተቃወመን ሁሉ እየታገልን እየገደል የሚናገርን አመራር እያሸማቀቅን እየገደል የአማራ ችግር እንዴት ነው የሚፈታው። እንዴት ነው ሌላው ክልል ጋር ወንድሞቻችን ጋር እንዴት ነው ታግለን በሰላምም በመተጋገልም በውይይትም ያክልላችን ችግር የምፈታው እንዴት አድርገን ነው እንዴት ነው በራስ መተማመን የምፈጥረው يرسم التماامن كمرئ ييفلقو كحزبو نو كهزبونه በዚሁ ቄሱም ጳጳሱም ለብልጽግና ባደረበት መድረክና ሀቅ በተረገጠበት አዳራሽ አንዲት ጀግና ባለማተብ ሴት ግን እውነቱን አፍረጥርጠዋለች ፍርሀት በማይታይበት አንደበትም፣ ፋኖ በከተማዋ በሌለበት ሁኔታ መከላከያው ከባድ መሳሪያ እየተኮሰና ቅርሶቹን እያንቀጠቀጠ ሲገባ ተመልክተናል ብላለች መከላከያ ከቻለ ፋኖን ለምን በክላሽ አይገጥመውም ስትል የሚዛናዊነት ጥያቄ አንስታለች ይቺ ሴት አክላም አማራ ሰላም የሚሆነው መከላከያው ክልሉን ለቆ ሲወጣ ብቻ ነው ስትል ጀኔራሉም ኮሎኔሉም ጳጳሱ ራሱን ባሉበት መድረክ ህይወቷን አደጋ ውስጥ ከታ ሀቅ አቁን ተናግራለች እንደወጣ እየታወቀ ያን የመከላከያ ሰራዊቱ ሲገባ ማለት ነው ፋኖ እንደወጣ እየታወቀ ያን ያክል መሳሪያ እያስገመገሙ መግባት ምን ማለት ነው ይሄ ቅርስ እኮ መኪና የማያልፍበት ቦታ ኮነ እንኳን ከባድ መሳሪያ ለምሳሌ አሁን በ28 የተደረገው ጦርነት ላይ አጋጣሚና ማኑዌል ቤተክርስቲያን ነበር ልንሳለም እላችን ላይ የፈረሰ ኮኖ ይመስል ቤተክርስቲያን ውስጥ ላይ ስኖ ሲጨንቀን ወጣን በቃ ማረስናት እንዴት ቫይብሬት እንደሚያደርግ በአካል ለነበረ ሰው በጣም ነው የሚዘገን ነው መንግስት ለዚህ ቦታ ክብር አለኝ ካለ ለምን ያን ያክል ከባድ መሳሪያ መተኮስ ምን አስፈልገው በክላሽ ለምን አይገጥም ታዳ ፋኖ ጠላት ነው ካለ ፋኖ ሽፍታ ነው ካለ ወጥቶ ብራሱ ይቅጥም ይበላሳብ ነው ያስማማኝ ለምን ብትሉ ገጠሩ ሁሉ ቅርስ ነው ሁሉም ፍልፍል ቤተክርስቲያን ያለበት ምን እንደም ብለ ነገር ይገበኛል በቃ ያን ያክል ከባድ መሳሪያ እንደው ምን አርገን ነው ይሄን ያክል ለቦታው ክብር ትንሽ አይሰጠም ወይ ጨራሽ ላስታ ምድር ለጦርነት አይሆንም በቃ ብዙ ቅርስ ያለበት ቦታ ነው እንደኔ እንደኔ ግን እንደኔ እንደግሌ ሀሳብ ማለት ነው ሰላም እንዴት ይመጣል ለሚባለው ሰላም እንዴት ይመጣል ጥሩ ነው ሰላም ሊመጣ የሚችለው ከሰቻለ እርቅ ቢደረግ ካልሆነ ግን ሰራዊቱን ሰራዊቱ የአማራ ክልል ለቆ ቢወጣ ይሄ ሰላም ሊፈጥር ይችላል አስባለሁ እርቅ አድርጉልን አረፋን ነው አልሰረቅም ካለ ወይም ሰራዊቱ አይቻልም ካለ ሌላ አማራጭ ከሌለው የአማራ ክልል ለቆልን ይወጣል። ነፃ መድረክ ነው በነፃነት እናገራለሁ የኦሮሚያ ክልል የምቀጥረው ህክምና ሰራተኛ አጣኋለ የኦሮሚያ ክልል ጤና ቢሮ 1100 ሐኪሞችን ለመቅጠር ባለፈው አመት ሰኔ ወር 2015 ዓ ም ማስታወቂያ ማውጣቱንና ተቀጣሪዎችን ባለማግኘቱ በጀቱን ወደ ሌላ ዘርፍ ማዘዋወሩን ማስታወቁን ኢትዮፍም ዘግቧል የቢሮ ምክትል ኃላፊ ዶክተር ጉሻ በለኮ ለሬዲዮ ጣቢያው በሰጡት ቃል በሰኔ 2015 ላይ 1100 ሀኪሞችን ለመቅጠር ማስታወቂያ የወጣ ቢሆንም ተቀጣሪዎችን ባለማግኘቱ ቢሮ በጀቱን ለሌላ ጉዳይ መዋሉን ተናግረዋል ወራት ያክል ማስታወቂያውን ክፍት ብናደርግም ገበያ ላይ ተቀጣሪዎችን አላገኘንም ሲሉ አክለዋል ምክትል ሀላፊው በእያንዳንዱ ጤና ተቋም ሀኪሞች መኖር ስላለባቸው ያንን ለማሟላት ማስታወቂያ ማውጣቱን አስረድተው ሀኪሞችን ባለማግኘታችን በምትኩ የጤና ኤክስቴንሽን ባለሙያዎችን አዋላጆችንና ነርሶችን ለመቅጠር ተገደናል ሲሉ ተናግረዋል ይህ የሚያሳየውም በክልሉ ውስጥ ካለው የሰላም እጦትና ስጋት አንጻር እንዲሁም አዱላዊ አሰራር ጋር በተያያዘ የሰዎች በክልሉ ተንቀሳቅሶ የመስራት ፍላጎት አለመኖሩ ነው ምክንያቱም በአዲስ አበባና በሌሎች አካባቢዎች በርካታ ሀኪሞች ስራ ባጡበት ሁኔታ ኦሮሚያ ክልል ውስጥ ስራው እያለ እንኳን መሄድ አለመፈለጋቸውን ያመላክታል በተቃራኒው ደግሞ ሌሎች ክልሎች ያሏቸውን ሰራተኞች ደሞዝ መክፈል ባልቻሉበት ወቅት የና አቶ ሽመልስ አብዲሳ ክልል ግን ያጣው ሰራተኛ እንጂ የመቅጠር አቅም እንዳለው ግን እያሳየ ነው በሩሲያ በኩል ያሉ የኒኩሌል ማስፈራሪያዎች ለምዕራባውያን የመጨረሻ ጥሪ ናቸው ተባለ ሩሲያ ዩክሬንን በሚያግዙ ምዕራባውያን ላይ የኒኩሌር መሳሪያ ልትጠቀም ትችላለች የሚል ስጋት ተፈጥሯል ለክሬምልን ቅርብ የሆኑ ወታደራዊ አዛዦች እና የሚዲያ ሰዎች በተደጋጋሚ ማስፈራሪያ አሰምተዋል የአሜሪካው ጋዜጣ ኒውስዊክ በሩሲያ በኩል የሚወጡት ማስፈራሪያዎች ለአሜሪካና አውሮፓውያን የመጨረሻ ጥሪ ናቸው ሲል ገልጿቸዋል ኒውስዊክ የሩሲያ ብሮድካስተር የሆነው ቪላዲሚር ሶልቪዮቭ ከሩሲያ ጋር ያለው ጦርነት የሚ የሚባባስ ከሆነ የኔቶ ሀገራትን እናጠፋለን ማለቱን ዘግቧል እንደ ጋዜጣው ከሆነ የሶሎቪቭ መግለጫ ሩሲያ ከኔቶ ጋር ወደ ግጭት የምትገባ ከሆነ የሩሲያ ግዛት የሆነችው ካሊንግራንድ ትከበባለች ላሉት የኔቶ ኮማንደር መልስ ነው ካሊንግራንድ ከዋናው ሩሲያ የተነጠለች በሉታኒያ እና ፖላንድ የተከበበች በባልቲክ ባህር ያለች የሩሲያ ዋነኛ ወደብ ነች የሩሲያ ብሮድካስተር ማስፈራሪያ ብቸኛው አይደለም ብሮድካስተሩ አስተያየት የሰጠው ጡረታ የወጡት ኮሎኔል ሚካኤል ኮዳሪንኮ በባልቲክ ባህር አቅራቢ ያባሉት ባሉት የኔቶ አባላት ላይ ተመሳሳይ ማስፈራሪያ ከሰጡ በኋላ ነው ኮሎኔል በሩሲያ ና በኔቶ መካከል ሊኖር የሚችል ጦርነት ወደ ኒክሌር ጦርነት እንደሚያመራ ተናግረዋል ሩሲያ በተለይም በዩክሬን ላይ ልዩ ያለችውን ዘመቻ ከጀመረች በኋላ ከኔቶ ጋር ያላት መፋጠት ጨምሯል ተመልካቾቻችን የሰአቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነብራችሁ ከልብና አመሰግናለን ሰላም